የምስራች አዲስ ዜና ኢትዮጵያ ካሊት ቤተ ክርስቲያን ሀገር አቀፍ የወጣቶች አገልግሎት ደረጃውን የጠበቀ የዝማሪ ስቱዲዮ ግንባታውን አጠናቀቀ። ዛሬ አዲስ ነገር ላስተዋውቃችሁ ለፊታችሁ መጥቻለሁ። KHC Records ኢትዮጵያ ካሊት ቤተ ክርስቲያን ዋና ጽህፈት ቤት ላይ የወጣቶች አገልግሎት የሙዚቃና ዝማሪ ማቀናበሪያ ስቱዲዮ እነሆ ተጠናቆ አሁን ወደ ስራ ገብቷል። ባሁን ጊዜ በቤተ ክርስቲያን ያሉ ዝማሪው ዘርፍ ችግሮችን በመፍታት ረገድ ከፍተኛ ሚና እንዳለው የተገለጸው ይህ ስቱዲዮ በካሊት ቤተ ክርስቲያን እንዲሁም በሌሎች ቤተ ክርስቲያናት ለምትገኙ የህብረት መዘምራን፣ የሶሎ መዘምራን እንዲሁም የሙዚቃ ተጫዋቾች በተመጣጣኝ ዋጋ አገልግሎቱን ሊሰጥ በሩን ከፍቶ ይጠብቃቸዋል። ቅጅና ቅንብር ስለጀመርን ዛሬ ነገ ሳይሉ ይደውሉ። አድራሻ አዲስ አበባ ሜክሲኮ አፍሪካ ህብረት ፊት ለፊት በሚገኘው ኢትዮጵያ ካሊት ቤተ ክርስቲያን ዋና ጽህፈት ቤት ቅጥር ግቢ ውስጥ ያገኙናል። በተጨማሪም በቃሊት ቤተ ክርስቲያን ውስጥ ያላችሁ የስቱዲዮ ሙዚቃ ቅንብር ሙያው ያላችሁና በሙዚቃ ቅንብር ላይ መሳተፍ የምትፈልጉ በአካል በመምጣት ልታነጋግሩን ትችላላችሁ። መዝሙር ሲወጣ ብዙዎችን ስለሚደርስ ብዙዎች በዚያ የመዳን የመጽናናት እድል ስለሚያገኙ ጠቀሜታው ከፍተኛ ነው። ስለዚህ ይሄንን ደግሞ አርቆ ቆንጆ አርጎ ማቅረብ ራሱን የቻለ ጥቅም አለው። ስለዚህ የቃሊዮት ቤተክርስቲያናት የኢትዮጵያ ወንጌላውያን አብያተ ክርስቲያናት ሶሎ ዘማሪዎች ኳየሮች እንኳን ደስ ያላችሁ። በቃሊዮት ቤተክርስቲያን ስቱዲዮ ጀምሯል። ብዙ ዘማሪዎች እና ኳየሮች ስቱዲዮውን መጠቀም ጀምረዋል። ስለዚህ ከዚህ በኋላ ወደዚህ ስቱዲዮ በፍጥነት በተመጣጣኝ ዋጋ ጊዜ በሚቆጥብ መልኩ የህይወት ጤንነታችሁን ጠብቃችሁ የታረመና ሙያዊ ድጋፍ የታከለበት ካሴት ማሳተም አልበም ማሳተምና ለህዝብ ዝማሪያችሁን ማድረስ እንድትችሉ በዚህ የቴሌቪዥን መስኮት ግብዣዬን አቀርባለሁ። ለተጨማሪ መረጃ 0911484351 ላይ ደውሉ። EKHC Records